እግዚአብሔር ሆይ ስምን ደግሞ እናከብራለን። መካከላችን እንዳለ እናስተውላለን እናውቃለን። ማወቅ ብቻ ሳይሆን ደግሞ ጌታ ሆይ ልባችን እንዲያቅህ ልባችን ደግሞ እግዚአብሔር ሆይ እንዲረዳህ በልጄ በክርስቶስ ስም እንጠይቃለን። ጌታ ሆይ ደግሞ ዕለት ዕለት በቃልህ ብዛት በቃልህ በረከት እየባረክን ስላለህ እናመሰግናለን። እኛም ሌሎችን ደግሞ በዚህ ቃል እንድንባረክ እንድትረዳን እንጠይቃለን። ህይወታችንን በዚህ ቃል እንዲያጠነጥን እንድትረዳን በልጄ በኢየሱስ ክርስቶስ ስም እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። እሺ፣ ባለፈው ሳምንት ከወንድማችን ታምሬ ጋር ሀሳቦችን ተነጋግራችኋል። በጣም ኦዲዮን ሰምቼ ነበር እና ግሩም ሀሳቦችን በውስጡ አውርታችኋል። እና ንዕማንን ስታስቡ በውስጣችሁ የሚመጡ ሀሳቦች ንዕማንን ስናስብ የታሪኩ ከትልቁ የነገስት መጽሐፍ ሀሳብ ጋር እንዴት ነው የሚገጥመው? ለምንድን ነው የነገስት ጸሐፊ የንዕማንን ታሪክ አምጥቶ እዚህ ቦታ ላይ ያስቀመጠው? በፊት ከነበረው ታሪክ ጋር ኮንቲኒቲ የምንለው ወይም ቀጣይነቱ ምንድን ነው? የቱ ጋር ነው ያለው? እና በውስጡ ደግሞ የሚያነቡ ሰዎች ደግሞ ምን ሀሳብ እንዲያገኙ ተፈልጎ ነው የሚለውን ሀሳብ እንግዲህ ታምሬ እንደምንም ጨምቆም አስቀምጦልናል። እና በተለይ ይህ ለምጻም ሰው ባለፈው ሳምንትም እንደተነጋገራችሁት እኔም ታሪኩ ላይ እንዳነበብኩት ብዙ ነገሮች አቺቭ እንዳደረገ የሚያሳይ ነው። ልክ ባለፈው ጊዜ እንዳየናት ያቺ ታላቅ ሴት እንደተባለችው ማለት ነው። ታላቅ ሴት ተብላ ትጠቅሳለች አይደለ? ምዕራፍ 4 ላይ ከቁጥር 8 ጀምሮ ያቺ ታላቅ ሴት ታላቅ ነች እና ኤልሳን ለማስጠጋት ንብረቷን ሀሳቧን ምናምኗን ሁሉ ሰብስባ የመጣች ሴት ነች። ግን ያ ታላቅነቱ በውስጧ እያለ ሀብቱ በውስጧ እያለ ብዙ ነገሮቿ በውስጧ እያለ ግን አንድ ነገር ግን የሆነ ቅር የሚያሳይ ነገር ግን አለ። እንደ እስራኤላውያን ታሪኩ ሲነበር የሆነ ቅር የሚያሳይ ነገር አለ። እና ቅር የሚያሰኘው ነገር ምንድን ነው? ምን አልነበራት ይላል? ልጅ አልነበራት ይላል። አያችሁ፣ አንዳንድ ታላቅነት በአንድ በኩል ያሳየንና ከዛ በኋላ ደግሞ በጣም ሰብትል ወይም ደግሞ ድብቅ በሆነ መንገድ ደግሞ የሆነ ነገር ደግሞ ሊጎል እንደሚችል ደግሞ ያሳያል። ከዚህ ያ መጉደሉ የሴትዮዋን እንትን ጉለት ብቻ ለማሳየት አስቦ ሳይሆን ታሪክ ውስጥ ያ ነገር ምን አይነት ትርጉም ይዞ ሊመጣ ይችላል የሚለውንም ትርጉም አዘል ነው። ያ ጉድለት ትርጉም አዘል ነው። ትርጉም አዘል ነው። ይህን አማርኛ በደንብ እንድትይዙልኝ ይፈልጋሉ። ጉድለቱ ዛሬው የምናየውን ክፍል ሁለተኛ ነገስት 5 ከ20 እስከ 27 ነው። ርዕሱ ምን ነው በቀረብኝ የሚል ኃይለ ማርያም ምን ነው ሳቅ ምን ነው በቀረብኝ የሚል ነው። በደምብ ታሪኩ ስታነቡት ታገኙታላችሁ። እና ቅድም የጀመርኩበት ላይ ልምጣላችሁ። ያ ጉድለት ዴሊብሬት ወይም ደግሞ ስራዬ ተብሎ ነው ተነጥሎ እንዲወጣ የተደረገው። ስለዚህ ላይ የምታዩት ንዕማን ላይ የምታዩትም ጉድለት ስራዬ ተብሎ ነው የተጻፈልን። እና በጣም ታላቅ ሰው ነው። ታላቅ ሴት ሁለተኛ ነገስት ምዕራፍ 4 ቁጥር 8 ጀምሮ እዚህ ጋር ደግሞ ታላቅ ሰው ሁለተኛ ነገስት ምዕራፍ 5 ቁጥር 1 እስከ 19
ሁለቱም ታላላቆች ናቸው። በጣም ታላላቆች ናቸው። ግን ከመሐከላቸው ግን የሚጎላቸው ነገር የሚጎላቸው ቢሉም በትምህርት ተተሳዩልኝ ጋር ደግሞ ደምጽ ነበር። እነኚህ የታሪኩ ንጽጽሮች ወይም ደግሞ በኋላ ላይ መፍትሄ የሚፈልጉ ችግሮች ናቸው። ለምጽም መፍትሄ የሚፈልግ ችግር ነው። ልጅ አለመኖርም መፍትሄ የሚፈልግ ችግር ነው። እና የሚያነቡት ሰዎች የነኝን ችግሮች መፍትሄ የቱ ጋር ነው የሚመጣው? ያህዌ እንዴት አድርጎ ነው መፍትሄ የሚሰጠው የሚለውን ሀሳብ እንዲይዙ ይረዳቸዋል። እና ባለፈውም እንደተመለከታችሁት እንግዲህ ይህ ሰው በሚሊተሪ በጣም ታላቅ ሰው ነበር። ብዙ ነገሮችን አቺቭ ያደረገ ሰው ነበረ። ድል በድል የሆነ ነበረ። ጸረ እስራኤል ነው የሶሪያ ሲስተም ጸረ እስራኤል ወይም ደግሞ ለእስራኤል እንደ ጠላት የሚታይ ነው። ጸረ እስራኤል፣ ጸረ ይሁዳ የሆነ ሲስተም ነው። እና ይሄ ጸረ እስራኤል የሆነ ጸረ እስራኤል፣ ጸረ ሰማርያ፣ ጸረ ይሁዳ ናቸው። ጸረ ሰማርያ ናቸው። አሁን ይህ ጸረ ሰማርያ የሆነ ጸረ ይሁዳ የሆነ ጸረ እስራኤል የሆነ እንትን ታሪክ ውስጥ ብቅ አለ እና በጣም እርግጠኛ ነኝ የወታደራዊ ክህሎቱም የወታደራዊ ምንድነው ክንዋኔውም ድሉም አብዛኛው ከእስራኤል ጋር የተያያዘ ሳይሆን አይቀርም። ደግሞም ከእስራኤል ጋር የተያያዘ ነው። ታመር ይህንን ባለፈው ሳምንት ጨረፍ አድርጎታል። እና ምናልባት ይሄ የሚያሳየን አንድ ነገር ይኖራል። ምክንያቱም ክፍሉን ስታነቡት ቁጥር አንድ ላይ የሶሪያ ንጉስ ሰራዊት አለቃ ንዕማን እግዚአብሔር በእጁ ይላል በእርሱ እጅ ለሶሪያ ደህንነት ስለሰጠው በጌታ ዘንድ ታላቅ ክብር ሰው ነበር ይላል። ድሉን ከየት ነው ያገኘው ነው የሚለው? ከየት ነው ያገኘው? ከእግዚአብሔር ነው ያገኘው። ንጽጽሩን አስቡት። አንደኛ ጸረ ሶሪያ፣ ጸረ ሰማርያ ነው። ግን ድሉን ከየት ያገኘው ነው የሚለው? ከእግዚአብሔር አግኝቷል የሚለው እግዚአብሔር የሚለውም በሰማያዊ ይጻፍ ያህዌ ምን ሰጥቶታል? ድል ሰጥቶታል ነው። እንግዲህ ለአህዛብ ንጉስ ድልን ማን አጎናጽፎታል? ያህዌ ድልን አጎናጽፏል። ይህ ክፍል ውስጥ ጠንከር ተደርጎ ነው የመጣው። ስለዚህ ምን የሆነ ነገር እንግዲህ ሊስብልን ይችላል? ምን ሊያሳየን ይችላል ብላችሁ ታስባላችሁ? እግዚአብሔርን ሉዓላዊነት ያሳየናል። ትክክል። እሺ፣ ሌላስ? ሶሪያዊ ነው፣ ከእስራኤል ውጭ የሆነ ንጉስ ነው፣ ጀነራል ነው። ድልን ግን እግዚአብሔር ሰጥቶታል። ትክክል። የእስራኤል አለመታለ የእስራኤል አመፅ ሪበስ እንደ ሲሪያ ምናረጋ እግዚአብሔር ድል ሰጥ። በጣም ትክክል። አብ ምንድነው ፕሮጀክት የሚያደርገው ነገር አለ። በኋላ ላይ የሚመጣ ሀፕን ሊያደርግ ያለ የሆነ ሊከሰት ያለ አንድ ነገር ይኖራል። ታሪኩን እያቀናበረው ስለሆነ ሰውዬ ወደዛ እየጓጓ እየሄደ ነው የሚጽፈው ሰው። እና የዚህ የሶሪያዊ ጀነራል ድል የተገኘው ከያህዌ ነው ብሎ ሲላቸው፣ ያህዌ በሰማርያ ላይ በተጠራው ህዝብ ላይ እንዴት አድርጎ አንድ የአሕዛብ ንጉስን አንስቶ ድልን ይሰጣል የሚል ጥያቄ በውስጣቸው ይጠይቃሉ። ይህንን እየጠየቁ እያለ ታሪኩ እየተንከባለል በኋላ ላይ ሲሄድ ደግሞ እነማን ይመጣሉ ማለት ነው? ትልልቅ ነገስታቶች ይመጣሉ። ጸረ እስራኤል የሆኑ፣ ጸረ ይሁዳ የሆኑ
እነማን ይመጣሉ? እነ ባቢሎን ይመጣሉ ማለት። እነ ባቢሎን በኋላ ድል ሊያገኙና ስለዚህ ለአዛብ መንግስታት ራሱ ድልን የሚሰጠው ራሱ እግዚአብሔር ነው፣ ራሱ ያህዌ ነው። እና ያህዌ በእስራኤል ቦታ ላይ ብቻ ጥበብ ብሎ የተቀመጠ አንድ በቦክስ ውስጥ የተቀመጠ አምላክ ሳይሆን ራሱ ሰፋ አድርጎ የሚያይ ከእንደገና ደግሞ ሌሎች ነገስታቶች ደግሞ ለሱ ምንድናቸው? እንደ ቱል ወይም ደግሞ የመገልገያ ሰብጀክትስ እንደሆኑ ወይም የመገልገያ የሱ ባሪያዎች እንደሆኑ እንዲያስብም ጭምር ይሄ ቦታ ፍንጭ ሰጥቷቸዋል። ከዚህም የሶሪያ ንጉስ ነው፣ የሶሪያ ንጉስ ጀነራል ነው። በዚህ ጀነራል እጅ ስር ድል ተቀዳጅቷል። ያ ድልም ምናልባት ከእስራኤል ጋር የተያያዘ ሊሆን ይችላል። ስለዚህ እስራኤል ከነሱ ውጪ የሆነ አንድ ጀነራል ያው የረርቶት ድልን ተቀናጅቷል ብሎ ሲያስቡ በኋላ ላይ እነሱ ላይ ሊመጣ ያለውን ነገር ሲያስቡ እነዛም በኋላ ላይ የሚመጡትም ባቢሎናውያን አሶራውያንም በእግዚአብሔር እጅ ድልን ሊያገኙ እንደሚችሉ እንዲያስቡ ያደርጋቸዋል። ምክንያቱም የውስጡ የታሪኩ ምንድን ነው ቢተር የሆነ ኮንትራስት ወይም መራራ ንጽጽር እስራኤል ውስጥ ያለው በእስራኤላዊ ዘንድ የነበረው ጉዳይ ሲደበዝዝና ከእስራኤል ውጪ የሆነው ሰው በጣም ጎልቶ ሲወጣ የምታዩበት ታሪክ ነው። እና አደጋ ጣዮች ናቸው የመጡት። እና አደጋ ጣዮች መጥተው በእስራኤል ላይ እንግዲህ ይሄ ፉል ስኬል ዋር አይደለም፣ በሙሉ የሆነ የጦርነት እንትን አይደለም፣ ግን ምናባት እንደ ቴሮሪስት አታክ ሊሆን ይችላል። ሰርጎ ገብ ይሆን መጣው ጥቃት ያድርሱና ከዛ ይዘው ግን ይሉት ማን ነው? ትንሽዬ ልጅ እና ትንሽዬ ልጅ የሚለው የኤልሳን ታሪክ ዶሚኔት አድርጓል። ከዚህ በፊትም ምዕራፍ 4 ላይ ያየናቸው ትንንሽ ልጆች እግዚአብሔር ሲፈውሳቸው ከሞት ሲያስነሳ ታሪክ ውስጥ ተመለከታላችሁና ትንሽዬ ልጅ የሚለው ካራክተሮቹ ወይም ገጸ ባህሪያቱ ትንሽ ይመስላሉ፣ በጣም ደቂቅ ነገር ይመስላሉ፣ ማቲ አናሳ ነገር ይመስሉና ግን ጉዳያቸው ግን በጣም ክርር ያለና ጥብቅ ነው። እና አሁን ቁጥር 2 ላይ የምታገኙት እንግዲህ ተማርካለች እቺ ትንሽ ልጅ እና አደጋ ጣዮች ናቸው ስላት እቺ ሴት ግን ያህዌያዊት ነበረች ወይም ደግሞ ከያህዌ ሐሳብ ጋር አብራ ይቆመች ሴት ነበረች፣ ልጅ ነበር። እና ምርኮ ላይ ነው የምትገኘው እቺ ሴት ምርኮ ላይ ነው የምትገኘው። ስለዚህ በምርኮ ላይ ያለ እንትን ህዝብ እንዴት ነው ቢሄድ ማድረግ ያለበት? እንዴት ነው ከያህዌ ጋር ያላቸውን መስተጋብር እንዴት ነው መቀጠል ያለባቸው? ምክንያቱም ትንሽ ነች እቺ ትንሽ ነች። የተማረከችውም በአደጋ ጣዮች ናቸው፣ በቴሮሪስት የሆነ ቡድን ነገር። ወዴት ሄዳለች? ወደ ሶሪያ ሄዳለች። ሶሪያ ሄዳ ደግሞ የሆነ ስራ ደግሞ አላት። የጀነራሉ ምንድን ነች? የጀነራሉ ሚስት አገልጋይ ነች። የነማን ሚስት አገልጋይ ነች? እና በግዞት ላይ ነው ያለችው። የእጅ ሴት ምናልባት ትልቁን የግዞት ታሪክ ሪፕሬዘንት ልታደርግ ትችላለች፣ ልትወክል ትችላለች። ምክንያቱም ይሄ ጽሑፍ የተጻፈላቸው ያሉ ሰዎች በግዞት ላይ ያሉ ሰዎች ናቸው ብለናል። ስለዚህ በግዞት ላይ ያለች በምርኮ ያለች ትንሽ ትንሽ ልጅ እቺ ትንሽ ልጅ ምናልባት ቅሪት ወይም ደግሞ ሬመነንት የሚባሉት
بتوصل الرجال لتوكل تتشلعش مكانهم كوستوا تسفا كوستوا إكزابير حسن ساسب ما نمسو ساسب بك على بات سيرج أنا إيش سيرج نشجري بعقل جاي وبنام ما نبيت كوتشولا يلا عندها سبعة متاج يا سام الدنيا متاجو لما بيتوني أكربتشو عن زيكا يتاريكون حساب بدن بتاعت سلم فبقاو يجي بلاتينا بلاتينا من بلاتنا قرج لما تنا قرج لما نتنا قرج بالنف سامن تاريكون يتاجو تاربيه سلم حسنو لما تنا قرج ين ما نمشي تقدر تقولنا برا كذا لما بيتوا من بلادنا قرالج جيتاي بس ما ريا كلام كنا بيجي في بيدر سنورو كلام سو بفوسهم برا على الشات سيزان تنشوا بلادنا لما نتنا قرتشو لا لأن نيمان بالبيت مش تنتنا قرتشو أوكي كذا وخلاص يعني تاريخ دمو ماني سمال ماني سمال نه ماني سمال عارف كله جتوا ما بيتوا كذا وراء ودي سيره وده ماني كنا ما نودي سيره وده سوري يعني مش سوري يعني مش وريت نذكر تفلقوا يا نيمان وين بلمس يتمتعوا جنرا وليت اللي هيرني تفلقوا وده وده سماريا وده إلسا اللي هيرني تنقر وهم بروبوزارهم بدهم أستور بلاتينو نبي ينتقسج نبي يالزيغا نبي يالب كزاوالا نقصو ملك تسمى كذا وريث ملاكي نبربت وده ملاكي نبربت وريثنا وده نبيه نبر ملاكي نبربت تتايدو وده سمين إسرائيل كفل وده نقصني لده بيزو مع الجنرال كتسمى وده نبيه وده نبيه سمتان አዎ ትክክለ አብያልኩ ግን ምንድነው የታሪኩን አወሳሰብ በደንብ سنመለከተው ልጅቷ ፕሮፖዝ ያደረገችው ልጅቷ ሐሳቡን ያቀረበችው አንድ ይሄ ጌታዬ ማለት ነው ወይም ያንቺ ባለቤት ወሬት ቢህር ነው ያለችው በእስራኤል ያለ አንድ ምን አለ ነው ያለችው ነብይ ያለ ነው ያለችው አሁን ስለ ንጉስ አላወራችሁ አሁን ይህ ታሪክ በደንብ እንድታስተውሉት ያስፈልጋል። ልጅቷ ሪፈር ያደረገችው ነብይ ነው እንጂ ንጉስ አይደለም። መልእክቱ ግን ልክ ቤተ መንግስት ሲገባ ምን ሆነ ማለት ነው? ልክ አሁን አብይ ያለውን ሐሳብ ይዞ መጣ። ዲፕሎማቲክ እንትን መጣ። ኢንተርናሽናል የፖለቲክስ እንትን ውስጥ ገባ። መልእክቱ ማለት ሐሳብ የልጅቷ ሐሳብ ሃይጃክት ሆነ ማለት ነው። እዛ ይጣለፍና የት ይሄዳል? ንጉሱ ጋር ይደርሳል። ከዛ ንጉሱ ምን አለ? ምን ችግር አለ? ለማንም ገብቶ ይላል ለጌታው ይላል ከእስራኤል ሀገር የሆነች አንዲት ብላቴና እንዲህ ብላለች ብሎ ነገረው ከዛ የሶርያም ንጉስ ነማንን ሂድ ለእስራኤል ንጉስ ደብዳቤ እልካለሁ አለው እርሱም ሄደ 10 መክሊት ብር 6 ሺህ ወርቅ 10 መለወጫ ልብስ በእጁ ወሰደ ይላል አሁን እንደዚህ የወሰዳቸው ወርቅ ብር ልብሶች ነኝ ነኝ ነገሮች እንግዲህ ምን አረጋው ማለት ነው ነገር ይው ዲፕሎማቲክ አሁን ከን ባቤ ተናገረው ማለት ጉዳዩን ዲፕሎማቲክ አደረገው ሃይ እንትን አደረገው ትልቅ ዴሊጌሽን አደረገ ትዝላቸዋል እንደዚህ አይነት የዴሊጌሽን
በመጽሐፈ ነገስት ላይ ትዝም ይለው ሰው አለ? ትዝም ይለው ሰው አለ? መጽሐፈ ነገስት ላይ ትዝም ይለው ሰው አለ? መጽሐፈ ነገስት ላይ ንግስት ሳባ ትዛትላችሁ ወደ ሰለሞን ይዛ ምንድን ነው የመጣችሁ? ስጦታ አይደለ? ብዙ ስጦታ ነው ይዛ የመጣችሁ። እና የኢንተርናሽናል ዲፕሎማሲው ስጦታ በመለዋወጥ ላይ ተመሰረተ። ስለዚህ ይህች ልጅ ፕሮፖዝ ያደረገችው ነብዩ ሆኖ ሳለ መልእክቱ ግን ወደ ቤተ መንግስት ሲገባ ወደ ሶሪያ ቤተ መንግስት ሲገባ ግን መልእክቱ ሙሉ በሙሉ ይቀየረውና ወዴት ያደርጋል ማለት ነው? በፖለቲክስ እንትን ውስጥ በፖለቲካ መነጽር ውስጥ እንዲታየው አደረገው። ያ መልእክቱን ሙሉ በሙሉ ምን አደረገው? ያ መልእክቱን ሙሉ በሙሉ ከበር አደረገው፣ ኮታ አደረገው። ስለዚህ መልእክቱ ምን ሆነ? ጠፋ። መልእክቱ ጠፋና ወዴት ሄደ? መልእክቱ ወደ ሶሪያ ወደ ሰማሪያ ንጉስ ተላከ። እና ቁጥር 6 ላይ ደብዳቤውን ጽፎ ላከለት። ቁጥር 6 ላይ ይህች ደብዳቤ ወደ አንተ ስትደርስ ባሪያዬ ንዕማንን ከለምጹ ተፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ወሰደ ይላል። አሁን እንትኑ ፖለቲካል እንትኑ ራሱ የሶሪያ ንጉስ በዚህ ደብዳቤ አጻጻፉ ከላይ ያለው ወይስ ከታች ያለው? የደብዳቤውን ይዘት ስትመለከት ቁጥር 6 ላይ ከላይ ያለው አይደል? ምንድነው የሰጠው? ትእዛዝ ነው የሰጠው። ትእዛዝ ነው የሰጠው። አንደኛ የሶሪያ ንጉስ በውስጡ ያለ እንከን እንዳለ ይህን ነገር ማድረግ እንደማይችል የሚያውቀው አንድ ነገር አለ፣ ጉለት አለ። ጋሽኬች ነገር ከላይ ከታች የሚል ነገር ያለ አይመስልም። ትእዛዝም አይመስልም። ፎርማል መንገድ ነው ተከትለን ይመስል ስታለ ይችላል። ነገር ብራዘር ማየት ያለብን ይመስለኛል። ቀጥታ በኔማን በኩል ቢሄድ ኖሮ ከበሬ አገኘ፣ ከበሬ ያገኘ አሁን ራሱ ሴኑ ራሱ ትልቅ ሪኮግኒሽን ነው የሚያገኝ ፍሮም ዘ አደር ሳይድ። ይሄ ነው ማስ እንደ ዛሬው አባባል ሆን ኖሮ ክብር የሚሰጠው በመዳኑ ስለሆነ ትልቅ ወንጌል ፍላን በተባለው መሰረት ያንን ሳይድ ነው እያመላከተ ያለ። እኔ እንዲያውም የዛች የልጅቷ በሁለቱ ብቻ ቢሆን ኖሮ ተደብቆ የሚቀረውን ነገር ትልቅ ፐብሊሲቲ ሪኮግኒሽን ያገኘበት እንትን ይመስላል። እንትኑ ለመመለስ ሁለት ንጉሶች ናቸው የበላይና የበታች ይመስላል። ምናልባት ከአባባሉ የተፈውሰ ትእዛዝ አለበት ካለ መሰለኝ ስጦታን ይዞ ይገደ ሪኮግኒሽን ያዘለ ስለሆነ አይ ቲንክ የበላይና የበታችን የሚያሳይ ይመስላል። ልክ ነው ጋሽች ያለውንም ሀሳብ ልናየው እንችላለን። ግን ምንድነው? እሺ አቤ ምክንያቱ አንደኛው የእስራኤል ንጉስ ይህን ጀነራል ያውቀዋል። ውጤቱ እናያለ ከዛ በኋላ። ያ እሺ፣ ቀጥሎ ያለው ክፍል ምንድን ነው የሚለው? ቀጥሎ ያለው ክፍል አንደኛ የእስራኤል ንጉስ ፈዋሽ ምስሎ ነው የታየው የሶሪያ ንጉስ። ቁጥር 7 ላይ ግን የእስራኤል ንጉስ ይላል ደብዳቤውን ባነበበ ጊዜ ልብሱ ቀደደ ይላል። ልብሱ ቀደደ፣ ሰውን ከለምጽ ፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን ብሎ ተቆጣ። እና ሁለት ነገሮች እንድታስቡ ፈለ። አንደኛ ደብዳቤው ወይም ትእዛዙ ልጅቷ ከተናገረችው ሚስ ፕሌስ ዶናል። መልእክቱ መሄድ የነበረበት ወዴት ነው? ወደ ነቢዩ ነበር መሄድ የነበረበት። አሁን ግን ወዴት ሄደ?
ወደ ንጉሱ ሄደ። ወደ ንጉሱ ሲሄድ ደግሞ በንጉስ በነገስታቶቹ መካከለ ያለው አንደኛው የበላይ አዛዥ አንደኛው ደግሞ እንዲታዘዝ እንዲፈውስ እንዲያድርግ ተደርጎ ነው የተቀመጠው። ያን ሲያረግ ደግሞ ባዶ እንዳይሆን ግሪስ ነገር ማለት ነው በደረቁ እንዳይላጭ ማለት ነው ትዛዝ ማብሩ ምን አርጎለታ ሰጥቶለታ እና የእስራኤሉ ንጉስ ግን በጣም ያስጨነቀው ነገር ስጦታው መምጣቱም ሳይሆን በጣም ያብሳጨው ነገር ተፈውሳለ ተብሎ መላኩ ነው። እኔ እገድልና ህይወትን ዘራ ዘንድ እኔ ምንድነኛ አያንቺ አሁን ይሄ ይቀደብ ባለፈው ሰሞኑ ሁሉ ስንናገርበት የነበረው የሰሜኑ መንግስት የሪጂም ማለት የአካሄዳቸው ስለ ህይወትም ስለ ሞትም እጅ ሰጡበት እና ምንም የሚያቆት ነገር እንደሌለ በተለይ ስለ ህይወት ምንም ነገር ማድረግ እንደማይችል በተለይ አሁን ይሄ ስለ ፈውስ ነው የተጠየቀው። የሆነን ሰውን ፕሮብሌም አፕሊፍት እንዲያደርግ እንዲያነሳለት ነው የተጠየቀው። እና ይሄ ጆብ ዲስክሪፕሽን አይደለም አለ ይሄ የኔ ስራ ነው ብሎ እንደ ንዴትም እንደ መቆጣት ነገር አለ። እና ለዛ ነው ጋሽጌች ምናልባት ይሄንን ታሪክ በዛ መንገድ ብናየው ከአጠቃላይ ኮንቴክስቱ ጋር ሊሄድ ይችላል የሚል ሐሳብ አለ። ምናልባት ስጦታው ምኖሩ በእርግጥ እንዳልከው የመለዋመጥ ማየት ነገር የሚመስል ነገር አለው ግን የቃሉ አገላለጽ ግን እንድትፈውስ አድርጋለሁ እንድትፈውስ አዛለሁ ብሎ ሲነግረው ምናልባት ያኛው ዶሚኒት ጋር ሳያደርግ አይቀርም የሚል እሺ ጋሽ ነው ከዛ ይለ ማለት ነው ሜታው የተጠየቀው ከአቅሙ በላይ ስለሆነ ልብስ መቅደድ ማለት ለንጉስ ሌላ ንጉስ ለእግዚአብሔር እንዲሁም በሌላ በኩል ያንን ጥያቄ ለእግዚአብሔር ያቀረበ ይመስለኛል። አንተ የምታደርገውን ነገር አትብሮ በጣም ብልነስና ምግብ መሰጠቱ ነው የሚያሳይ እስራኤል ንጉስ ጋር ያናት ይችላል። ግን ብዙ ጊዜ ስናይ አንድ ሰው ንጉስ ለብሶ ከተከተለ ማለት የዛ አይነት እንትን ራስን ማዋረድ ከማን ጋር ነው? ከእግዚአብሔር ጋር ብቻ። እሺ የጋሽ ልጅ ሐሳብ ጠንካራ ሐሳብ ጥሩ ሐሳብ ንጉሱ ልብሱ መቅደዱ ራሱን በጣም ማዋረድ ያሳያል የሚል ሐሳቤ ማለት ግን በርግጥ እንደዛ ነው ወይ? ንጉሱ በርግጥ ከያሁዌ ጋር ያለው ቁርኝት ምን ያህል ጥብቅ ነው? በዚህ ክፍል ውስጥ ምን ያህል ጥብቅ ነው? እና ያሁዌ በቃ እኔ ያሁዌ አይደለሁም እኔ ወይ ደግሞ ወደዛ ዳይሬክት ማድረግ ይችላል ስታይል ማለት ነው። እዚህ አሁን ክፍሎስናይ የዲፕሎማሲ ስራ ነው ብለን እንዳንል የሚያረጋግጡና ሰዎች አሉ ያስባሉ። ደብዳቤው አለ ቦታው ነው ከዘንብ የገባው ትክ ለኛ ንጉሱ ደብዳቤውን ሲላክ እንድትፈውሰው ፈልጋል ኃይለ ቃል እንድትዳረገው ፈልጋል ኃይለ ቃል ያለው ይመስላል ቶን አለ። ይሄ ደብዳቤ ደግሞ አለ ቦታው ነው ሄዶ ንጉሱ ጋር ያረፈው። ንጉሱ በዚህ አይነት ትንስት የለም ስርዓት ውስጥ። ስለዚህ ንጉሱ ይሄ ነገር ሌላ ነገር ነው ስለታይ ትንኮሳ አይነት አርጎ ነው ያሰበውና ይሄ ሳቢ በንጉሱ ውስጥ አድሯል። ሌላው ዲፕሎማሲ ቢሆን ኖሮ ንጉሱ ደብዳቤውን ሲጽፍ ይሄ ነገር ወደ ነብዩ እንዲደርስ ንጉሱ ፈቃደኛ እንዲሆን ነበር መጠየቅ ነበረበት እና ግን ይሄ አይደለም። ስለዚህ ንጉሱ ጋር ሚስአንደርስታንድ ይላል ልጅቷ መልእክቱን ስትናገር በደንብ ሀሳቡን የመረዳት ወይም ደግሞ ተቀብሎ የማስተላለፍ ችግር ንጉሱ ጋር የሶሪያው ንጉስ ጋር ብለን ማሰብ እንችላለን። እና ያለ ቦታው ያረፈ ነገር ያስደነግጣል ንጉሱ ለዚህ ተናግደ ይመስላል። እሺ ትክክል ነው ጥሩ ሀሳብ። ስሜ አሻግሬ ከዛ ማሳሽ የንስመት አለም ጉዳይ ነው የሚታየው። የሶሪያ ንጉስ አዛብ ያሁዌን ለማወቅ ያለው ድል ዝግ ነው። አዛብም ቢሆን ግን በአማልክቶች ይታመናል። ልክ የግብፅ ፈርዖን አስማተኞችን መተተኞችን አምጥቶ በጣም ትልልቅ ተአምር ሰርቷል። ልክ የዛን ያህል አቅም እና ግምት እና እምነት እንዳለው አድርጌ ነው የምወስድ። ቅድም እንዳልከው ግን የእስራኤል ንጉስ ከእግዚአብሔር ጋር ያለው ቁርኝት አጠራጣለሁ።
ኤልሳሚ ባል ነብይ እንኳን በግዛቱ እንዳለ ልባረ ነው። ምንም የመፍቴ ነገር ወደሱ ይመጣበት ነገር የለም። ጭራሽ ልብስ መቀደዱ ሲሰማ ነው ነብዩ ወደ ንጉሱ መልእክት ይላከ። ነብዩ ነው ወደ ንጉሱ ይላከውና ልብስ መቀደዱ ያህዌ ከነሱ ጋር እንዳለ ፈጽሞ ልባረ ማለትና በኤልሳሚ ያለ ነብይ በዛ ግዛት ውስጥ በሶሪያ ድጋፍ የሚሰጥ ትልቅ ነብይ እንዳለ አለማወቁ ነው የሚያሳየው። ያ ሶሪያው ግን ለሱ ኖርማል ነው ፈውስ አድን ምክንያቱም ይሆናል ፈውስ ለሶሪያውያንም ብርቅ አይመስልም ከትልቁ ያህዌ ጋር ባያገናኛቸው። ስለዚህ እንደ ኖርማል ነው ሞስ ምን ይመረጣል። ያ ኦኬ እሺ ጥሩ እሺ አሻግረኝ አሁን የኛ የጦር አዛዥ የታማዦች ሁሉ ራሉ ወደ ኤርትራ ዝም ብሎ መሄድ ይችላል? አይችልም። ራሉ እዛ ሊሄድ የግድ ጠቅላይ ሚኒስትር ደብዳቤ ያስፈልጋል። ለምን እንደሚል አለዛ እንደ ሰላይ ታየ ወይም ደግሞ ሌላ ነገር ለማድረግ ይሄዳል ነው። አንደኛ እነዚህ ሰዎች ጊዜ እንትን አላቸው ቁርሾ አላቸው። እኔ ንጉሱ ትክክል ይመስል ምክንያቱም አንድም ከእግዚአብሔር ጋር ያጣላኝ ነው ነው ይሄ ሰውዬ፣ ሁለትም እንደማይፈጉ ሰው እሱ ያውቃል። እንደገና በዚህ ምክንያት ነገር ቆስቁሶ ይዋጋኝ ነው። ስለዚህ ንዕማን ቀጥ ብሎ እንዳለችሁት ወደ ኤልሳም ብሄድ ኑሮ ትልቅ ችግር ነበር እዛ ቢገኝ። ምክንያቱም ፍቃድ አልያዘም፣ ምን ለማድረግ እንደምታል ታወቀም። ስለዚህ እንደውም የበለጠ ነገሩ ይከር ነበር። ነገር ግን ፕሮቶኮሉን ጠብቆ በስነ ስርዓት ንጉሱ ጋር የተጠየቀ፣ ንጉሱ ደግሞ ደብዳቤ ጻፈለት። አንድ ንጉሱ ፈቀደለት መሄድ ይችላል፣ ሁለት ደግሞ እዛ ያለው መንግስት የእስራኤል እንዲተባበር ምንም ይሁን እንዴት እንደሚፈወስም እሱ አያውቅም፣ ግን ባህላዊ እንዲታሙ እንዲሆኗልና እንዲያደርግ ብሎ ሲነግረው ያው እንደዛ አይነት ነገሮች ተፈጠሩ ማለት ነው። ስለዚህ እኔ የሚገምተው ምንድን ነው ነገሩ ዲፕሎማሲያዊ ነው። ይሄ በአዲስ ኪዳን ኢየሱስ ክርስቶስ እንደዚህ ሆኖ አላለም እንተሚ ሌላ ቦታ ሲልከው የገሊላው ንጉስ ከዛ በኋላ ጥለኞች የነበሩ ሰዎች በዚህ ምክንያት እንደተታረቁ ይነገራል። ስለዚህ ነገሩ የበለጠ ፍቅራቸውን ለማጠናከር ሊሆን ይችላል የሶሪያው ንጉስ ይሄን ደብዳቤ የሚጻፈበት እና ነገሩ ተያያዥ ነው እና ትክክልም ነው። ምንም እንትን የለውም ብዬ ነው የማስበው። የመታችን ላይ በላይ ሊያሳይ ይችላል። እሺ ጥሩ ማስረሻ ብዙ ነገሩ ተብሏል፣ ግን እኔ የተባለው ትእዛዝ ይመስላል። ትእዛዝ የሚመስልበት የሶሪያ ባናው የእስራኤል ንጉስ የሰማሪያ ያለው ንጉስ ነገሩን የተቀበለበት መንገድና ኤልሳ የመለሰው መልስ ትእዛዝ የሚመስል ሰውየው ልብሱን ሲቀድ ተመልከቱ፣ ጠብ እየፈለገኝ ነው፣ ያጠፋ ይፈልጎ ነው። እንግዲህ ትከሻ ትከሻ መለካካት ከሆነ ይህን ቃል መናገር ያስፈልጋል። ግን ጠብ እየፈለገኝ ነው ብሎ ነው። ከዛ ኤልሳ ደግሞ ምን ልብስህን ያስቀድድሃል ወደ እኔ አትልክም ስ መልስለት እንዳለ፣ ስለዚህ ውስጡ ስጋት እንዳለበት በዚች አመካይቶ ጦርነት ሊያነሳ ነው ብሎ ነው ስጋቱ። እና ይሄና ምናልባት የሶሪያው መንግስት ትእዛዝ ባይመስለው እንኳን የዘወትር ስራው ስለሆነ እንደፈለገ እንደዚህ አድርግ ማለት ወይም በፓወርም ከፍ ያለ ነው የተሻለ ነው የሶሪያው ባይመስለው፣ ግን ለእስራኤሉ ማነው ሰማሪያ ላለው ንጉስ ትእዛዝ የሚመስል ልብሱን ሲቀድ ጠብ ፍለጋ ነው እዚ ያደረገው እንጂ ልክ እንደ ሌሎች ከእግዚአብሔር አንጻር ያየው አልመስል። ሁለቱ ትእዛዝ ያስመስላል። ይሄ ጠብ ፈልጎ ነው ብሎ መትሌሉ ኤልሳ ደግሞ ምን ልብስህን ያስቀድድሃል ወደ እኔ አትልክም አታውቅም ወይም ነቢይ መኖሩ ሲል ነገሩ ቀላል ነው እያለ ነው ያስ
አይ ቲንክ ሁለቱም ሐሳቦች ጠንካራ ይመስላል። ኖርማል ነው፣ ምንም ጠብ የለውም። ስጦታ ተልኮ ነው። በሃይ ዲፕሎማቲክ እንት ነው ስኮር ተደርጎ ነው ሄደው ነማን የሚል ሐሳብም አለ። ደብዳቤው ምንም ስጦታውም አጀብ አድርጎ መሄዱ ግን ደብዳቤው ሲከፈት ግን የተፈጠረው ነገር ግን ሌላ ነው። ጋዘን ብስጭትና ንዴት እና ወደኋላ ሄደን በሁለቱ ነገስታት መካከል ያለውን ወታደራዊ ግንኙነት መፈተሽ ያስፈልጋል። አንደኛ ነማን ይተካለሰ ድል በድል ላይ የተቀናጀሰ በጣም ታላቅ ሰው። ስለዚህ ይሄ ነገር ከነገና ደግሞ የእስራኤል ንጉስ ስለ ለምጽ ያለው አመለካከት ደግሞ የተለየ እንደ ሶሪያው አይደለም። ለእስራኤል ንጉስ ለምጽ ማለት ለምጽ ሊነጻ የሚችልበት የራሱ የሆነ ያዊስቲክ የሆነ ምን አለው ፕሮሲጀሮች አሉት። ይሄንን ያውቃል። ስለዚህ አንደኛ እኔ የለውበትም በእነዚህ አይነት ጉዳይ ላይ ጋቱን በኋላ የሚያመልከውን አምላክ ታዩታላችሁ። የሚያመልከው ያዌ ሳይሆን ሌላ አምላክ ነው የሚያመልከው። ስለዚህ በዚህ የለምጽ ማንጻት ፕሮሲጀር ውስጥ ምን አይችልም ይሄ ንጉስ። ስለዚህ ውስጡ ብስጭት ሆነበት። አንድ ሁለተኛ ሃይፖቴቲካሊ ሆነ መላምቶችን እንሳስት እንደተባለው ደብዳቤው ለንጉሱ ደርሶት ንጉሱ ባይፈውስ የሶሪያ ንጉስ ምን ያደርገኛል ብለስ ጦርነት ይከፍታል ብለስ። ስለዚህ ጠብጫሪ የተባለው ለዛ ፈውስ ተብሎ ትዛዝ እንደ ትዛዝ እንወሰደውና አሁን ትዛዝ ነው እንደነሱ ሰዎች ማለት ነው እንደ ትዛዝ እንወሰደውና ባይፈውስም ምን አፕል ያደርግ ይችላል? ስጦታ ልኳል፣ ምን ልኳል? እንደ እንት ነው ፓምፕ አደረገ ስጦታዎችን ላከ ምናል በቃ ይፈውስልን እና ማን ዘኪ ፐርሰን በእንብርት ነው በቃ ለሷል። ዝም ብለን ባይፈውስ ምን እንስተ ሃይፖቴሲስ ሱን እንስራው እስቲ ባይፈውስ ምን ሊፈጠር ይችላል? የፈራው ነገር እውነት ነው? ጠብ የተጫረ ነው? ባይፈውስ ቴክስቱ እንደዛ ነው የሚያሳየው። ነገሮች ያበላሻል። ዲፕሎማቲክ እንትኖች ሁሉ ያበላሻል። ትክክል ነው። ስለዚህ ያ ፍራቻ ስላለው ነው እንደ ጠብጫሪነት ተደርጎ ይታያል። አንደኛ እኔ ያዌ እንትን ለምጽ መፈወስ ምናምን የለውበት። አንደኛ ንጉስ ነኝ። ለምጽ ደግሞ እንዴት ወደ እኔ ይዘብ ይትመጣል? የእስራኤል ንጉስ በጣም ትልቅ ቦታ ላይ ነው ራሱ ያስቀመጠው። እና የክሊንሲንግ ፕሮሲጀሩን ራሱ ሊያቆም ቢችልም ወይም ባያቆም ግን ምንድነው ይሄ አሳይመንት ለሱ ከባድ ስለሆነ እንደ ጠብጫሪነት ይታያል። ዋናው ነገር ግን ዋናው ንጽጽሩ ግን ምንድነው ከፕላቲን አይቷል መቤቱ ጋር ሄደ፣ ከመቤቱ ነማን ጋር ሄደ፣ ከነማን ጋር ንጉሱ ጋር ሄደ፣ ከንጉሱ ቀጥታ ሄደው ንጉሱ ጋር። ስለዚህ ደብዳቤው ወይም ደግሞ ሐሳቡ ልጅቷ ያመለጨችው ሐሳብ ሃይጃክ ተደርጓል፣ ተጠልፏል። ስለዚህ አረ እኔ ነብይ ነኝ ያልኩት ደብዳቤው እዛ ሄዶ ሲጨቃጭ አረ እኔ እሱ በበስ በኢየሱስ ስም አረ እኔ እንደዛ አላልኩት እኔ ያልኩት ነብይ ያለን ያልኩት ሳትላት ቀር ከዛ ደብዳቤው ሄዶ በኋላ ላይ ቤተ መንግስት ታምሶ በቃ ይሄ ፕሮቮኬቲቭ እንትን ነው ተብሎ ከዛ በኋላ ኤልያስ ልብስ መቅደዱን ሲያቅ ጊዜ ንጉሱ አወቀ። አረ እባክህ ይሄ አንተ ስራ አይደለም፣ ይሄ የኔ ስራ ነው እና ወደ እኔ ላክ ይልና ኤልያስ ወደ እሱ ያስልከዋል። ምናልባት በዚህ ሀሳብ የሚያስኬደን ከሆነ ያለዛ ግን ያንኑ ሐሳብ ሌላ ጊዜ ማዳበር እንችላለን። ኤልሳ እንዴት ይሰማቻለ? ኤልሳ የተለየ ነው። በተለይ በዚህ ክፍል ውስጥ ኤልሳ ድብቅ የሆነ ነገሮች የማወቅ ካፓሲቲ አለ። ካቱን እግዚአብሔር መንፈስ ከሱ ጋር መሆኑ የምናይበትም አንዱም እንትን ይሄ ነው። አንዳንድ ነገሮች ተሰውረውበት ነበር ከዚህ ፍት በነበረው በተለይ እቺ ልጇ የሞተባትን ሴት ከሰጣት በኋላ እንደሚሞት ግን አላወቀም ነበር። እግዚአብሔር ከኔ ሰውሮታል አለ። ይሄን ግን ኦሬዲ አውቃለ ሩመርም ሊሆን ይችላል ግን በኋላ ላይ ከጊያዝ ጋር ባለው ነገር ዳግም እግዚአብሔር እንደሚገልጥለትም ያሳያል። ከዛ በኋላ ያሉት ታሪኮችም ኤልሳ
ድብቅ የሆኑ ስውር የሆኑ ነገሮች የማይት መንፈሳዊ ችሎታ እንዳለው ያሳያል። ስለዚህ ከዛ በኋላ ከዛ ወጣና ከቤተ መንግስቱ ወጣና ወደ ፊት ኤልሳ ደጅ ላይ ቆመ እና ኤልሳ ሲያወራው ዲስታንት ፈጥሮ ነው ባሪያው ልቆ ነው ልክያችን የመበለቷን ሴት እንዳናገረ ማለት ነው አላገኛትም በባሪያው ነበር በጊያዝ በኩል ነበር ኮሚኒኬት ሲያረጋት ነበር ይሄንንም ምዕማንንም በዚህ በኩል ነው በባሪያው በኩል ነው ኮሚኒኬት ሲያረጋ የነበረው ከዛ በኋላ ግን በኤልሳ ደጃፍ ሲቆም አስቡት ሰረገላ ጭኗል ስጦታ ያ ሁሉ ልብስ ሁሉ ጭኗል ምን ጭኗል እና ኤልሳ በር ላይ ዛሬ ሄዶ እንትን ሲል አሁን ለኤልሳም ከባድ ምክንያት የእግዚአብሔር ሰው ከሰዎች እንትንን አይቀበል እንደዚህ ምድሮ ችሎታ የሚባል ነገሮችን አይቀበል ግን ሄዶ ኤልሳ በር ላይ ሲቆምበት ወዲያውኑ ላክ በዮርዳኖስ ሰባት ጊዜ ተጠመቃል ታምሪ ዛሬ አጠገቤ ሆናለ ብዬ ነበር አሳይመንት ሰጠው ጠፋ እሺ ችግር የለም እና ፊዚካል ዲስተንስ ራሱ ሲያረቅ ታላሽ ምናባት ንጽ ለምጽም ስለሆነ የሚሉ ሀሳቦች በውስጥ ላይ ሊነሱ ይችላሉ እና ምዕማን ግን ኤልሳ የተናገረውን ሂድ በዮርዳኖስ ሰባት ጊዜ ታጠባለው ስጋህን ይፈወሳል አንተም ንጹህ ትሆናለህ ይላል ሁለት ስቴጆች ናቸው አሉት። ስጋ ምን ይሆናል? ስጋ ምን ይሆናል? ይፈወሳል። አንተም ትነጻለህ አይደል? ትነጻለህ። ወይም ንጹህ ትሆናለህ። ንጹህ ትሆናለህ። እነኚህ ሁለቱ ነገሮች ስራይ ተብሎ የተቀመጡ ነገሮች ናቸው። ዮርዳኖስ ሰባት ጊዜ እንዲጠመቅ ተደረገ። ዮርዳኖስ ዮርዳኖስ ሰባት ጊዜ የሚለው በጣም አስፈላጊ ኮምፕሊትነስ ሙሉ ይሆናል ያፎስ ሙሉ ይሆናል የሚለውን ሐሳብ ተሸክሟል በሰባት ጊዜ ግን ሁለት ፎርሶችን ያስቀምጣል የስጋ ፎርስና ንጹህ መሆን ክሊንሲንግ ለዘሊባው ያለው የምናየው ማለት ቆዳው መፎስ ደዌ ከደዌ መፎስ ሁለተኛው ግን ንጹህ መሆን ሲንለስ ማለት ኃጢአት አልባ የሚለውን ሐሳብ ሁለቱንም ነው አንድ ላይ ያስቀምጣል የስጋን ፎርስ ስጋው መፎስ ብቻ ሳይሆን ንህማን ራሱ ምን ይሆናል ንጹህ ይሆናል ስለዚህ በፊት የነበረውን ያምልኮ ኮተቶች ምናምን እነዛን ሁሉ ምን ያረጋል ማለት ያራግፋል አንኚ ሁለት ነገሮች ኤልሳ አስቀመጠለት እና ማን ግን ተቆጣ መሳል ልጅ አረከኝ እኮ ጀነራል ላይ ይረናዛ ወንዝ ታጠብ የምትለኝ እና ንጽጽም ማድረግ ጀመረ ተቆጣ ኢሞሽናል በነን በሶሪያ ጀነራልና በእስራኤል ንጉስ መካከል ያለው ልዩነት በዚህ ሁኔታ ላይ ልዩነት ያለው ምክንያቱም የእስራኤሉ ንጉስ እንደዚህ አይነት ፍርስ በእስራኤል ዘንድ ሊከናወን እንደሚችል ኦሬዲ ረስቶታል ያቁት ነበር ግን ረስቶታል ትቶታል ስለዚህ ተመሳጭ ለማለም እንደዛ ዮርዳኖስ ሂድና ታጠብ ሲባል ግዜ ምንድን ነው ያለው? አባናና ፋርፋ እቺ የወንዝ የወንዝማ ንጽጽር አደረ አባናና ፋርፋ እኮ አለ እዛ ይጂ እኮ ብታጠብ የተሻለ ይሆናል ና ተቆጥቶ ሄደ ከዛ በኋላ ግን ባሪያዎቹ ቀርበው ምን አደረጉት አሳመኑት ትልቅ ነገር እኮ ቢነግር ኖሮ ታረገው ነበር አሁን ትንሽ ነገር ስላለ ነው አይደል አው ስለዚህ ብታረገው ይሻላል እና መፍትሄው ቀላል ስለሆነ አንዳንድ ጊዜ አንዳንድ መፍትሄዎች ሲምፕል ሆኖ ሲሰጠን
አንፈልገው ከረጅም መንገድ አንፈልገው እና አንድ አርቲክል ያሰብኩ ነውና እግዚአብሔርን ኤክስፔንሲቭ እናረጋለን እና እንደዚህ ሰዎች እግዚአብሔር ውድ የሆነ አምላክን ማምለክ የሚፈልጉ ሰዎች እግዚአብሔር ኤክስፔንሲቭ ነው በእነሱ ፊት ረቀ መሄድ አለበት ዋጋ መክፈል አለበት ኮንትራክት ይዞ ለሊት ሁሉ ታድሮ ጸበሉን በሉት የነቢያቶች ምናም ለሊት ተነስተው ፈውስ ለማግኘት ኮንትራክት ይዘን ወረፋ ሚያዘል እግዚአብሔር ኤክስፔንሲቭ አሁን ለነማን እግዚአብሔር ኤክስፔንሲቭ ነው እንደዚህ ቺፕ አልመሰለም ሲምፕል አልመሰለም እና ወዲያውም ምን አለ እነዛ ባሪያዎቹ በነገራችን እኔ ባሪያዎቹ የሚባሉ ድግግሞሽ አለ በነገበዚህ በነገስ መጻፍ ውስጥ እና ትንንሽ ካራክተርስ ናቸው እቺ ማገልጋይ ብላቴና ምታገልግል ሳን ምታጠመን ምትል ወይ ልጅ ምትይዝ በጣም ትንሽ ያናሽ ግን ኢንሳይትፉል ይሆን እዚያው ነማንም መለሱት ትልቁን ጀነራል አጥፉት መለሱትና እንት ሲሉት ይደና አድርጋል እዛ ሄዶ ታጠበ ነብዩም እንዳለው ይሄ gift of innocence ቆዳው ሁሉ እንዴት ሆነ እንደማን ሆነ የሚለው እንደ ህፃን ልጅ ሆነ ይሄ ህፃን የሚለው ብላቴና የሚለው አማርኛ የነገስት ሪፍሬሽ ማረክ ይሄ ልጅ ሰውነት ሞቀ የሚለው ከእንደገና ህፃን ልጅ ገና ሆነ የሚሉት innocence ከእንደገና ደግሞ ንጹህም ሆነ ይላል የዘላዋያን ላይ ያለው ማለት ንጽህና ማለት እንትን የቆዳ ጥራት ብቻ ሳይሆን ራሱ ክሊን ሆነ አሁን ይሄ በእግዚአብሔር ፊት ተቀባይነት ያለው ሰው ሆነ ማለት ከዛ በኋላ ግን በረከት ለመስጠት ተፈለገ ይሄን ባልፎክ ከታምብሬ ጋር በደንብ ስላያችሁት ብራይብ ለማድረግ ስለፈለገ ተመልሶ መጣ እና በፊቱ ቆመና ነው በእስራኤል ዘንድ በቀር በመድር ሁሉ አምላክ እንደሌለ አውቀዋል። አሁንም በባሪያ በረከት ይላል በራካ ይላል በዕብራይስጥ ተቀበል ዘንድ ለምና። አሁን ባራካ የሚለው ምንድነው ማለት ከሶሪያኖች ይሄንን ባራካ የሚለውን አማርኛ ማግኘት ከባድ ግን ብራይብ ከንጉሱ ከቤተ መንግስቱ ተነስተን ሲመጣ የመጣው ነገር ምንድነው ብራይብ ግን እዚህ ጋር ግን ጻፊው ሲያቀርብለት ግን ምንድነው ያለው በረከት እንድትቀበል ሮሲ ነው ለሶሪያ ማነው ኤልሳ ግን ፈጽሞ አልቀበል ከቁሳዊ የፈውስ ዝንባሌ ወደ ስብዕና ወዳለው ሙሉ ስብዕና ወዳለው የፈውስ ምንጭ ራሱ ነው እነዛ ቁሳቁሶች ሁሉ ኢምፖርታንት አይደሉም ለፈውስ ያንን ሰው ለማንጻት ስጋውን ወደ ልጅ ቆዳ ለመለወጥ ብቻም ሳይሆን ለማንጻትም ጭምር እነዛ ቁሳቁሶች ሁሉ አስፈልጋ የነበሩ ከሶሪያ የመጡት ስለዚህ በእስራኤል አምላካል አንጻጽረ ማለት ቀደም ወንዞችን አንጻጽሮ ነበር እ ቀደም ወንዞችን አንጻጽሮ ዮርዳኖስን ምን አደረገ ፎርሽ አደረገ አሁን ግን ሁለት አምላኮችን ማናጸር ጀመረ እስራኤልን አምላክና የሶሪያን አምላክ ወይ ደግሞ ዓለም ላይ ያሉት ሁሉ አምላኮች ሁሉ ኮምፔር አድርገ አንዛዘረና እግዚአብሔር የት ነው ብለን ከምንጠይቃቸው ጥያቄዎች አንዱ ትልቁ መልስ ያገኘነው ከነህማን ነው እግዚአብሔር የት ነው ያለው ዓለም ላይ ካሉ ጣዖቶች ምናምን አማልክት ሁሉ እሱም ቢመስል የለም አረና ኮንክሉዥን ማስቀመጥ ስለዚህ ሶሪያዊ በእስራኤል መሬት ላይ በእስራኤል አፈር ላይ ይሄን ኮንፌስ አደረ እና ቁጥር 16 ላይ በፊቱ የቆምሁት ያው እግዚአብሔር አልቀበልም አለ እና በጣም ፑሽ ያደረገው አልቀበልም አለ እንዴ አለ ኤልሳ ማለ ፕሪፈረንሻል ትሪትመንት ከካስሽ ጋር አዋሳ የኢዲዲያ ሰርግ ላይ ሄደን
سبكن أنا سبكن كاسش كاتي لنا قبعة أنا تمل سنة بيت مساء ترى أنا مساء علي يا عندما نيجي نصوت سلف سلفن نيجي نودو على ما يكرنا أنا مجب كيف تنتهي تجمعرو أنا يجد مجارش علينا مجب هذا ما له تناسق عندي أقل جواز نشوف بقولن تامر هون هذا كاسش كاتنا أقدر أنا نسمع لازم كليلو شو يثلا هي تريتمنت لأني عم أدرى قيل بس هذا كوفي سارق ما شو سمعت أنا أي هي يني أقوى من أنا شو أنا يثلا هي يثا لأني على تايولن أي كبام عندما أنا شو مسويت نن على شو أنا بشر شاله أسمع من أشو بتراشين سيرس أرلك أش تراشين سيرس مجب أنا سا عندنا مجب وش على كوب من أنا أنا ويجي ماي كذا وري بيتم قبته أنا راح أطلع لنا جوس قبل زي نكاسش بزواتيني من اللي أشوفه هي اللي مدرنا متعود على كبرن يثلي تريتمنت عندنا جرس سلاجل الجل قاتشو يثلي ينادر لأن يدرج لنا يعين كبر ولأن لنا كلاكن يسفل لنا كذا ولدين هي قدر أسرع سمات اللي قالوا بتعم تنكرانة قال أنا يبهرين لك هنقدي وريال مهلا كجزاير بقى دليلو تعمالت يميكات المسوا ويم ليلة مسوا على كرب منا خلت يبقى لو جنات عفر وسجي إيش يتلي زين دل مرحلة هنا تمري أمر ربة من جد بعد فو سامنت سامنت شو علنا بتاع مينترستين لا سويو بقى سبليت هرجع يتبقى كارمون وعليه كون زينة عملك يلمه كنتين على المهم إذا سوريا لم نسمع يا يسوريا نمسلم وما يملكه عملاق يسوريا نمسلم رأوا شو ما قال لي يومشنا الجوني جينو رموزا ما يملكه بس موتا أنا ليه مسلم سنتين دون ديت عباد هنا ترى ما كعب تعب من تسيارة من أنا جاي راسو قلته أنا أساسا من تلاقي زاير لاني لباري أنا بزينة قلب شيء كريم عليه يتاي بزي يسد زند جن ترقفو ودا ريمون بيت ريمون تاوه ودا ريمون بيت بقبع زي انيم بريمون بيت بس اقلكو زي زيابير بزي نقر لاني لباري يكن مالي اي بان زي نايمان راسو زيابير من دنوار يونيفرسال مالا بكا تلك نوار ما ننم اندزي ميكول عطاوه يبن تلك نوار at the same time دوم زيابير من عرقو يوم نسأل قومنا عفر جيدينا أنا إيه عند بندولا معيتنا كاتو عدي سمنات لاجنيا يلا يوم ياهو بيني يوم نا وريان وريزي أنيرم وريزا زعلون public commitment تلهم عندي تندم مشارا غرقة بتوت سلالة برا لذي solution بلو عفر جيدينا ميجر ماشون أجر لوكاسونجيل مراف عرات حاسبات له كريستوس يسوع نزيل على هارات له كتر عرات له إنديم باله ونات لا تقوله نبي بجزا عرو كتو أي وددهم أبي يهين كفل ولا فو أديو لا يسمع تقوله نجار جنر ونات لا تقوله بيلسا زمن بسوس تامت كسب دستور سماه تزكتو سالة بمدور كله برتو راه بنبرق زي بس راي البزونة بلتوش نبرو لا يلي أسم بس يدونا عجر وده اللي شو وده سرابته وده عندك ما بلت إنجي كنرسو وده عندهم على ثلاثة أنا سايلوس بزونة بلتوش يالو يالي وده سرابته وده زشني ثلاثة بنبيو إل سامع زمانهم بس راي البزونة مزاموش نبرو كسوريام أهون يقدمو vocabulary مثل كارات مثل جنا فلكار كسوريام كان إيمان بكر كان نرسو عند من قام من على لمنير عند سامنير كريستوس يسوع فيزيكال بيبالون سجاوت فوسي ميلو تاو سلزي كريستوس ليتني مهارات جمرة سل من سات مهارات جمرة كاتيات سل من سات كاتو يكفلو عودو كريستوس يسوع سل من سات لا نيا هتاتي لبنا يالو ميكوفاسوس فاريسايان فيترون دين مثال يعني سلسي نصو هنا نهما نصو هنا
ነው ያለ እና የየማን ታሪክ የእምነት ታሪክ ስለዚህ በዲያስፖራ ውስጥ ያሉት በስደት ውስጥ ያሉት እንትሮች እስራኤላውያን ይሄንን ታሪክ የእስራኤል የነማንን ታሪክ የቆዳፎስ ብቻ ሳይሆን የእምነትም ለውጥ ማድረጉንም የሚያሳይበት እንትን ነው። ከዛ በኋላ ግን ሎሊዮ በጣም ተቆራጠጣ። ሎሊዮ ጊያዝ ይሄንን ተደርጎ ሲላክ ሂድ ብሎ ሲልከው ትንሽ ምራፍ እንደሄደ ወዲያውኑ ግን አቆራጠጣ። ምክንያቱም ማቴሪያሊስቲክ የሆነው ሐሳብ የሶሪያ አስተሳሰብ በጊያዝ እንትን ውስጥ ስለነበረ ስሜ ይሄን እንዳስበው ነው መሰለኝ። ይሄ ጊያዝ የሚባሉ ተንከሽክሿል፣ ትክክል አይደለም የሚል ይበልጋል እና እውነትም ተንከሽክሿል ሲል ክሽክሽ ያደረ እዛ ሄዶ እና ማረው ነው የሚለው። ንዕማንን ምሮታል ማረው። ከመጣውም ነገር ምንም ነገር አልተቀበለም እና ውስጡ ቆጨው። ይሄ ነገር ከሆነም ሼር አለብኝ ኤልሳ ባይቀበል እኔ እንኳን ምን ማድረግ አለብኝ መቀበል አለብኝ። ስለዚህ ምን ማድረግ ነበርበት? ስቶሪ ሜክ አፕ ማድረግ ነበርበት። የቁጥር 21 ላይ ጊያዝም ንዕማንን ተከተለው ይላል እና ወደ እሱ ቁስቁስ እያለ እንግዲህ ጊያዝ ትንሽ ሩጫ ጎበስ ያለ አይቀርም። ባለፈው ማየታችሁት እንደሆነ ያችን ሴት መበልቷን ሴት ልጇ ከሞተባት በኋላ ሮጦ ልጁ አልነሳ ሲለው በዱላው በኤልሳ ዱላ አልነሳ ሲለው በቃ አልተነሳም ብሎ ተመልሶ ሴቲሳውና ኤልሳ ገና መንገድ ላይ ያሉ ደረሰባቸው እና ፈጣን ነው እና በፍጥነት ደረሰበት። ያ በሰረገላ ነው የሚሄደው አስቡት። ጊያዝ ግን ኮቲዩም ሳይሰማ አይቀርም ልጁ ሲል እዛን ዞሮ ብሎ ሲል ጊያዝ ይትከተሉ እንጂ ሰላም ነው እንዲህ ምናምን አለ። ዘይ ሰላም ነው የሚለው ሻሎም የሚለው ይቺ ሴት ኤልሳ ይጠይቃት ወደ እሱ እየሮጠች እየገሰገች ስትሄድ ልጇ ሞተባት ባሪያውና በአህያ ላይ ተጭና እየሄደች ባለች በሰዓት ጊዜ ኤልያስ ሰላም ነው እንዲህ ብለህ ጠይቃታል። ከዛ በኋላ አንቺ ሰላም ነሽ አለ፣ ባልሽ ሰላም ነው አለ፣ እዛ ሁሉም ሰላም ነው አለ። አዎ ሰላም ነው እና ይህን ጥያቄ ነው አሁን እዚህ ጋር የጠየቀው። ሰላም ነው ሲለው አዎ ሰላም ነው አለ። ከዛ በኋላ ደህና ነው አለ። ግን ከነቢያት ወገን የሆኑት አለ፣ ከነቢያት ወገን የሆኑት ከየት መጥተዋል አለ፣ ከተራራው ከኤፍሬም ከተማ ምን አድርጓል ወደዚህ መጥተዋል። ስለዚህ ለእነሱ ነብዩ ልብስ ምናምን ነገር ፈላልጓል እና አንድ አለ አንድ ስጠኝ ምናምን ነገር አለ። ከዛ በኋላ በኋላ ግን ንዕማን የሚገርም ነው። ንዕማን ሁለት መክሊት ሁለት ከረጢት ብር እዩት። ይሄን ቃላቱን በደንብ አስተውሉት። ቁጥር 23 ላይ አንድ ነው የጠየቀው። የነዛ አንድ የነበረው ወደ ሁለት ተቀየረ። ሁለት መክሊት ብር በሁለት ከረጢት በሁለት መለወጫ ልብስ እንደገና በሁለት ነው በሁለት ሎሌ አይ ሁለት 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 ታደረገና እነኚህ ነገሮች ወዴት ላከ? ወደ ጊያዝ ላከ። ጊያዝ ወስዶ ግን ያስቀመጠው የት ነው? የት ነው ጊያዝ ወስዶ ያስቀመጠው? በራሱ ቤት ነው ያስቀመጠው። ሁለት ሁለት የሚለው ምን ይጠቁማችኋል? አንተም ከነቢያቱ ጋር መጣ ያሉት ወጣቶች ሁለት ናቸው። እሺ እነሱ ይዞ ሊሆን የሚችለው ለሁለት በሁለት የሚካፍል ነገር ነው ያስባለሁ። የዚህ ብለ ዝገብስ እሺ ሌላስ ሌላስ? ትክክል ታምር የተናገረው ግን ሁለት ምንን ያመለክታል? እጥፍ። እሺ እጥፍን ያመለክታል። ጊያዝ ንዕማን ምን ሆነ ማለት ነው? ሞር ጀነረስ ሆነ ማለት ነው። ሌላስ ሁለት ይብዛት ብዛት። እሺ እጥፍ የሚለውን ይወክላል። እሺ ሌላስ? በኋላ ጊያዝ መካሪ አይችልም፣ ምስክር በገዛ አፉ ሁለት ብሎ ተናገረ። ሁለት ሰዎች መጥተዋል አለ። በኋላ ላይ ሊጠየቅ ነው ሰውዬ መካሪ አይችልም።
ايه قطر ايه ሁለት ቢለው ቁጥር ባይኖር ላይ ይንበላልስ ከዛ ተፈቀደለት ሁለት ሁለት ወሰደ ሁለቱም ባሪያዎች ወስደው ቤቱ ድረስ አደረሱለት በቤቱ ውስጥ ግን አረፈ ቦስት ጉሸት አለ ስለዚህ ወይ ሁለት ቢለው በጊያዝ አይምሮስ ጊያዝ እስራኤላዊ ውሸት የተናገረ ነገሮች ደግሞ ሁለት ሁለት ከሆኑ ምን ያመጣል ማለት ነው ምስክርነቱ ይጸናል ስለዚህ ጊያዝ እየከበደው መጣ ከዛ በኋላ ቁጥር 23 ላይ እርሱ ግን ይላል ግብቶ በጌታዬ ፊት ቆመ ይላል ያቻውም እዚህ ጋር ምስክርነት ምን ይፈልጋል ማንም የለም ጊያዝ ነው ያለው ከወዴት መጣ ተብሎ ሲጠየቅ እርሱም እኔ ባሪያ ወዴትም አልሄድኩም አለ ያን ጊዜ እነዚያ ሁለት ቁጥሮች አይምሮ ላይ ጠብ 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 ይላል ይሄ ድብቅ ካሊንግ የሆነ በጣም የተደበቀ ነገር የነገስት መጽሐፍ ውስጥ ብዙ አለ ግን ኤልያስ ኤልሳ ግን ይሄንን ድብቅ የሆነ ነገር ከጊያዝን ውስጥ አወጣ እንትን ማለት አልቻለም ማምለጥ አልቻለም ዛ ያ ሰው ቁጥር 26 ላይ ነው እርሱም ይላል ያ ሰው ይላል ከሰረገላ ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደም አለ ብሩንና ልብሱን ከዛ በኋላ ጨመረለት የወይራንና የወይኑን ቦታ የበጎችና የበሬዎችን ወንዶችና ሴቶችን ባሪያዎችን ተቀበል ዘንድ ይህ ጊዜው ነው አይ ራይት ታይም ላይ አይደለም ተቀበልካለ ብሩ ጨመረለት ወይራ ጨመረለት የወይኑን ቦታ ጨመረለት በጎችን ጨመረለት በሬውን ጨመረለት ወንዶችን ሴቶችን ባሪያዎችን ዘንጉን ጨመረለት እና ጊያዝ አክት ያርክ ያለው በተሳሳተ ጊዜ ስለዚህ አለ ስለዚህ አሁን ትለዋወጣላችሁ አት ኢዝ ዘ ታይም ቱ ኤክስቼንጅ ስለዚህ ጊያዝ ጊያዝ ላይ ነማ አሁን ምን ማለት የነበሩት ነገሮች ነው ወዴት ይመጡ ነው ማለት ነው? ወዴት ይመጡ ነው ማለት ነው? ወደ ጊያዝ ይመጡ። ስለዚህ ጊያዝ ላይ የነበሩት ነገሮች ወደ ማለት ይመጡ ነው ማለት ነው? ኦሬዲ መጥቷል በርግጥ ግን አሁን ይቀረው ተራ ምን ማለት የነበረው ለምስ ኦሬዲ አየር ላይ ኮቨር ያደርግ ነው የተሳፈ የት እንደሚል አያ። ስለዚህ ማን ያገኘው ጊያዝ ነው። ስለዚህ ጊያዝ ጋር ያው ምን ነው ወደ ጊያዝ ነው አንተ ላይ ለሰላለም ያለው ደግሞ ከርሱም ዘንድ ወጣ ይላል ተወጣ እና ታሪኩ ብዙ ነገሮቻችንን ይዳስሳል የሚለው ላይ እንዲጣበቅ መወሰኑ ግን ፌር ነው በዘሩ ላይ እንዲጣበቅ መወሰኑ ፌር ነው የአንደኛ ይሄንን በዛደጋማው በዛደጋማው ይያዝ እግዚአብሔር ካልኪዳኑ ላይ በረከት ማለት በገሩ ይሄንን ነገር ሰው በረከት አለ ይመጣል መርገምም አለ ሁለት ነገሮች ወደ ዘይት ይላል ኮምፕሮማይዝ አለ ነገራችን ላይ እግዚአብሔር ባህሪ ቸር ነው ለጋስ ነው የተፈረመ ነገር ይሰጣል ነገር ግን ኮምፕሮማይዝ ማድረግባቸው በሱ ቅድስና የማይታል የማይታለፉ ደግሞ እምነቶች አሉ ስቶች አሉ እነሱን ይቀጣ ሹር እነሱን ስለሚቀጣ ያንን ነገር ማድረጉ ይተጻፈ ነው አሁን ጊያዝ ኮምፕሌን ያረጋቸው የሰራው ጥፋት በሱና በዘሮቹ ላይ እንደሚመጣ አደረዛ እና መጻፉን ገልጦ ይላል ስለዚህ ያ በእኛ ፈራ አይደለም አሁን እሱ ያሳዝናል በዘር ለዘር ነገር መከራ ግን በእግዚአብሔር አይን ግን ተናግሯል ይሄ ነገር ከርስ ነው ከርሱ ደግሞ የሚተላለፍ ነገር ነው ስለዚህ አባስቀድሞ ያለው ነገር ነው ይሄ ግን እኔ በዚሁ የዚህ ኖርማል ታሪክ እንደ ጻድቅ ከመሆኑ ነገር ጋር ጻድቅነት አዲስ ህይወት ጅማሬ ነው እግዚአብሔር የእንደገና አምላክ መሆኑ እስከዛሬ ባየናቸው ክፍሎች ያቺ ሴት የሱናማይቷ ሴት
እንደገና አሪፍ አይታየችው በዳባ ውስጥ የሌላት የጎደላት ነገር ፈጽሞ ይሞት ያለችው ልጅ አለ መኖር ነው እሱን እንደገና እግዚአብሔር እንደገና ኑሮ ሪስታርት ያደረገላት ነው ልጁ ሲሞት እንደገና ልጁ ተነስቶ መነሳቱ ሰርቫይቭ አድርጉን ብዙ አሁን የዚህ የንዕማን ያበቃለት ነገር በዛ በሶሪያ ኃይልና ጉልበትና በአዋቂዎች ያተቻለ ነገር እግዚአብሔር እንደገና እንደ ልጅ ነው ያስነሳው ንጽህናው እንደ ልጅ መሆኑ እንደገና ሪቫይቭ ማድረጉን ያሳያልና ለነዛ ለሚያነቡ ሰዎች እግዚአብሔር እንደገና ግን በእንደገና አምላክነት ደግሞ ቸልም አይለው የማያልፈው የኮሚሽኖች ቀይ መስመር ይጉሳል እሱ አለ ቃል ይገባል እሷን አያልፈው ብሎ ይህንን ሜሴጅ ለማሳለፍ ነው በጣም ታንክ ዩ ታማኝ በጣም ግሩም ኦብዘርቬሽን ነው እንማረው ምን ይችላል ነው ማሰብ ለነገር ተቆማለሁ እሺ ታአቤ ለምጽ የሚለው ይሄኛው ክፍል ላይ ብቻ ሳይሆን ቀጥሎ ሌሎችም ክፍሎች ላይ ስለምናገኘው ከዛ ጋር አብረን እየያዘ ነው እና ያዋለን ግን አጠቃላይ ሐሳቡ ግን ያህዌን ልናመልከው ይገባል ያህዌ ፈዋሽ ነው እና አምላክ የለም አምላክ አጠገባችን የለም ብለው በሚያስቡበት ሰዓት ላይ አምላክ ግን አጠገባቸው እና በመርኩ ያለችው ሴት ነች ስለ ያህዌ ተናገረችው እና ያህዌ እንደሚፈውስ በኤልያስ በኩል ለሚፈውስ ተቆም በኤልሳ በኩል ለሚፈውስ ተቆምችና እሷ በመርኮ ነው ያለችው በመርኮ ውስጥ ሆና ግን ቢሂቭ ያደረገችበት መንገድ እምነትን ፈልፍላ ከውስጡ አወጣችና ወደ አሳ ወሰደች ስለዚህ አሁንም በመርኮ ውስጥ ያሉ ሰዎች እምነትን ከውስጣቸው ፈልፍለው ወደ አሳ ሊያወጡ ይገባል የቦታው ጉዳይ አይደለም
የውሃው ጉዳይ አይደለም እና ይሄን እንድናስብበት እግዚአብሔር ይፈልጋልና የበለጠ ደግሞ የሚከተሉት ክፍሎችን ስናያቸው ግልጽ ነው። እንጸልይና እንጨርስ። እግዚአብሔር ሆይ እናመሰግናለን ስለዚህ ጊዜ። እግዚአብሔር ሆይ አንተ ሁለተኛ አምላክ ነህ። እግዚአብሔር አምላካችን ሆይ በውስጣችን በተለያየ ጫና ውስጥ ብንሆንም እንኳን ይህችን ብላቴና እንደተናገረችው እግዚአብሔር አምላካችን ሆይ በእስራኤል ዘንድ አምላክ አለ። ለሰዎች መፍትሄ የምንጠቁም ሰዎች እንድንሆን እንድትረዳን ዛሬ በፊት እንጠይቃለን። እግዚአብሔር አምላካችን ሆይ ይህች ሴት ያህዌን እግዚአብሔር አምላካችን ሆይ ፈዋሽ አደረገች። ሰዎች ሁሉ ወደ እሷ እንዲሄዱ አደረገች። እግዚአብሔር አምላካችን ሆይ አንዳንድ ጊዜ ደግሞ እግዚአብሔርን ውድ የምናደርግባቸው ጊዜያቶች ደግሞ ይኖራሉ። በገንዘብ በሚታዩ ነገሮች ለመጥለፍ የምናስባቸው ብዙ በረከቶች ደግሞ አሉና ከዚህ ሁሉ ደግሞ አካሄዶች እንድጠብቀን በልጅ ስም ለምንሃለን። እግዚአብሔር አምላካችን ሆይ በነፃ የተቀበልነውን በነፃ መስጠት እንድንችል እንድታግዘን በልጅ ስም እንጠይቃለን። እግዚአብሔር ሆይ ከግያዝ አይነት መንፈስ ደግሞ ሁላችንን እንጠብቀን። ጌታዊ ከእውነት ጋር ደግሞ እስከ መጨረሻው እንድንቆም አግዘን በልጅ በክርስቶስ ኢየሱስ ስም አሜን።